ጥንታዊቷና ታሪካዊቷ ጎንደር ከተማ ስሟና አድሚዋን የሚመጥን የንጹህ መጠጥ ውሃ አቅርቦት እያገኘች አይደለችም። የችግር ከጊዜ ወደ ጊዜ እየተባባሰ ለተጠቃሚው ህብረተሰብ የሚደርሰው የውሃ መጠን እየቀነሰ መምጣቱ የበለጠ እንዳሳሰበው የከተማዋ ውሃና ፍሳሽ አገልግሎት ጽህፈት ቤት በሰጠው መግለጫ አስታውቋል። በተለይ አሁን ደግሞ በቅርብ ጊዜ በጣም ሰፊ የሆነ ችግር ውስጥ ገብቷል። እስከ 20 ቀን እና 15 ቀን ድረስ ነው ውሃ እያገኘ ያለው። ይሄ ውሃ ጥረት ደግሞ የከተማውን ንጹህ የመጠጥ ውሃ ችግር ብቻ ሳይሆን ቱሪዝሙ ላይ በጣም ትልቅ እንቅፋት እየፈጠረ ነው ያለው። ከተማዋ ትልቅ የቱሪዝም ከተማ ነች። ነገር ግን በተለይ የሆቴል ኢንዱስትሪው ላይ ትልቅ አሉታዊ ተጽዕኖ እያሳረፈ ነው ያለው። በኢንዱስትሪውም ዘርፍ በተመሳሳይ በማህበራዊ ዘርፍ፣ ትምህርት፣ ጤና ላይ ትልቅ አሉታዊ ተጽዕኖ እያሳደረ ነው ያለው። በከተማዋ አሁን ላይ ለህብረተሰቡ መቅረብ ካለበት ንጹህ የመጠጥ ውሃ 18 በመቶ ብቻ እየቀረበ እንደሚገኝ የተገለጸ ሲሆን ይህም ለከተማዋ ሁለንተናዊ እንቅስቃሴ ማነቆ የሆነ መጥቷል የተባለው። ታዲያ ለዚህ መፍትሄ የሚያመጣና ችግሩን በእጅጉ ሊቀንስ የሚችል አዲስ የማሻሻያ ፕሮጀክት ለመጀመር ዝግጅት መጠናቀቁም ተሰምቷል። 80% ሊያሻሽል የሚችል ፕሮጀክት በአማራ ዲዛይንና ቁጥጥር ተጠንቷል። ይህን የክልሉ ውሃና ኢነርጂ ቢሮ ጥናቱን ከጎንደር ከተማ ውሃና ፍሳሽ ጋር በጋራ አስጠንቷል። ይህ ጥናት እጅግ በጣም አዋጭ ከመሆኑ ጋር ተያይዞ ይህ ከተማውን ችግር በ80% ሊቀርፍ የሚችል ስለሆነ በዚህ ደረጃ ወደ ስራ መግባት ያስፈልጋል። ስለዚህ ህዝቡ በየደረጃው ያለ አመራር፣ በየደረጃ ያለ የህብረተሰብ ክፍል፣ በየደረጃ ያለ ባለሙያ ይህን ፕሮጀክት ውጤታማ እንዲሆን በእውቀት፣ በገንዘብ፣ በጉልበት ማገዝ ያስፈልገዋል። የከተማዋ ዋነኛ የውሃ ምንጭ የአንገረብ ግድብ በደለል በመሞላቱና ከዚህ ቀደም ዘርፈ ብዙ አገልግሎት ይሰጣል ተብሎ የተገነባው የቆላ ድባ ፕሮጀክትም በውሃ ጥረት አገልግሎቱ እየተቆራረጠ በመሆኑ ለችግሩ ዋና ዋና ምክንያቶች ሲሆኑ ሌሎች ምክንያቶችም እንዳሉ ይጠቀሳል። የመጀመሪያው ነገር ከዚህ በፊት የተሞከሩ ፕሮጀክቶች በሚፈለገው እና በታለመለት ደረጃ ውጤታማ ለመሆን ነው። ሁለተኛው ደግሞ የከተማችን የህዝብ ቁጥር ከ750,000 በላይ መድረሱና ይህም ደግሞ ባለው አካባቢያዊና ነባራዊ ሁኔታ በየጊዜው ከሚጨምረው የተፈናቃይ ቁጥር ጋር ሲዳመር ከዚህ ከፍ ያለ የህዝብ ቁጥር የሚያስተናግድ ከተማ እንደመሆኑ መጠን አሁን ላይ ቅድም ወንድሜ እንደተናገረው የከተማው የንጹህ መጠጥ ውሃ አቅርቦት ሽፋን 18% ብቻ ነው። የከተማው ህዝብ ከዚህ በፊትም በርካታ አሰልቺ ችግሮችን እያሳለፈ እንደቆየ በመግለጫው የተነሳ ሲሆን ይህ የንጹህ መጠጥ ውሃ አቅርቦት ችግር ግን ጊዜ የሚሰጠው አይደለምም ተብሏል። የችግሩን አሳሳቢነት ወይም አጣዳፊነት ከፍ ባለ ደረጃ ተረድቶ ሁሉም አካላት ርብርብ ካላደረጉበት ከሆነ ጊዜ በኋላ እጅግ በጣም ለከፋ ችግር የምንዳረግ ነው። በእርግጥ አሁንም ቢሆን ችግሩ ቀላል ነው ማለት አይደለም። በ20 ቀንና በ25 ቀን አንድ ጊዜ ብቻ እየመጣ አሁን የጎንደር ከተማ ህዝብ የንጹህ መጠጥ ውሃ ተጠቃሚ ነው ብሎ መናገር የሚቻልበት ደረጃ አይደለም። አሁን በ3 ወራት ጊዜ ውስጥ ተጀምሮ በ1 ዓመት ጊዜ እንደሚጠናቀቅ የተዘጋጀውን አስቸኳይ የንጹህ መጠጥ ውሃ ፕሮጀክት ለማሳካት ከ2 ቢሊዮን ብር በላይ የሚያስፈልግ ሲሆን ለዚህም የከተማዋ ነዋሪዎችና ሌሎች ባለድርሻ አካላት አስፈላጊውን ድጋፍና እገዛ እንዲያደርጉም ተጠይቋል። በተለይ ደግሞ የክልሉ መንግስትና የፌዴራል መንግስት በአስቸኳይ ይሄ ጉዳይ ካልተፈታ የጎንደር ከተማ ህዝብ ለትልቅ ችግር እየተዳረገና ለተለያዩ የጤናና የትምህርት ተያያዥ ችግሮች እየተዳረገ ስለሆነ በትኩረት ይህን ፕሮጀክት ውጤታማ እንዲሆን እንድታግዙ እንፈልጋለን።